እንግዲህ በኮንፈረንሱ የተለያዩ ብሔሮችና ብሔረሰቦች ተወካዮች ነበሩበት። ሁላችንም እናቆ ነው መሰለኝ። ግን ምን አለ የሁሉም ነገር ተወክሎ የአማራው ብሔረሰብ የሚወክል ግን የለም የሚል እንደዚህ አይነት ነገር ይስማል። እንዴት እናየዋለን ይሄ ነገር? እንዴት ታይታላችሁ? ትግሬውም ይወክላል፣ ኦሮሞም ይወክል፣ ደግሞ የተለያዩ ድርጅቶች ነበሩ፣ ከምባታው፣ ሀዲያው፣ ሲዳማው፣ ግን የአማራው ግን የለም የሚባል አባባል ስለሚሰማ ይሄ እንዴት እናየዋለን? ይሄ አማራ የሚለው ነገር ምን ነገር ነው መነጋገር ያለብን ጉዳይ ይመስለኝ። ውክልና ለውክልና አስቸጋሪ ነው። የሌለ ነገር መወከል አይቻልም። የለም አማራ የሚባል ነገር። እኔ እንደማውቀው ጎጃሜ አለ፣ ጎጃሜ ጋም ስንሄድ ዳሞቴ አለ፣ ፕሮፐር ጎጃም እዚያ አባይን ሲሻገሩ ያለው አለ፣ ጎንደር ያለ፣ ሰሜን አለ፣ አርማጭሆ፣ ወልቃይት ጸገዴ አለ። ሸዋም እንኳን ትንሽ ዋጋ ስንመጣ ነት ጠራ፣ መንዝ፣ ቡልጋ፣ ተጉለት፣ ምንጃር ምናምን ተብሎ ይበጣጠሳል። ወሎም ብንገባ እንደዚያው ነው። ሰው አይደንቲፋይ የሚያደርገው ያልመጣ ነገር ኢትዮጵያዊ የሆነ በትግራይም ቢሆን ያው በኤርትራም ቢሆን ያው ያልመጣና በእውነት ውክልና የሚያስፈልገው ነገር እዚህ ሀገር ከኢትዮጵያ መሰረት ከተነሳን በኢትዮጵያ መሰረት መነሳት ብንፈልግ ኖሮ አገሩ የሚባለው ነገር ነው፣ ዘር አይደል። አገሩ አገሬ የት ነው የሚለው ሰው ሲጠየቅ አገሬ አማራ ነው ወይ እንደዚህ ነው የሚል ሰው የለም። መንዜ ነው፣ ከመንዜም እንኳን ይከፋፍላታል። ላይቶ እቺ እንኳን ትንሹ አማራ ቤቴ እንኳን ወይ ላይ ቤት ወይ ታች ቤት ይላታል። እሷ ነው እንኳን እና በዚያ ነው ሰው ራሱን ማንነቱን የሚገልጸው በመሬቱ ነው፣ በአካባቢው ነው። አብዛኛው የደጋው ሰው ኢትዮጵያ ውስጥ በዚያ ነው የሚጠቀው፣ በተለይ በሰሜኑ ክፍል ያለው እና አማራ የሚባል ነገር አማራን ወክላለሁ ብሎ አንድ ሰው እዛ ኮንፈረንስ ላይ ቢኖር ኖሮ እኔ ወይ አብዷል ያ ሰውዬ ወይ አንድ ችግር ያለበት ሰውዬ መስሎ ነው የሚታየኝ። በምንም አይነት መንገድ የሌለን ነገር አንድ ሰው መወከል አይችልም። የለም። እስቲ እዚህ ጋር አንድ ጥያቄ ለማንሳት ፈልግ ነበር። ምናልባት ከአንድ ቀደም ብለን ከሰማነው አንድ ነገር አያይዤ ጥያቄ ለማቅረብ ፈልጋለሁ። ከአሁን በፊት በኢትዮጵያ ብሔሮች ሁሉም ብሔረሰቦች እንጂ እየተባለ ቆየና ያለፈው ፕሬዚዳንት መንግስቱ ኃይለማርያም በመጨረሻ ንግግሩ አማራ የሚባል የለም የሚል ደሞ ነገር መጥቶ ነበር። ደገኛ እንጂ አማራ የሚባል ነገር የለም የሚል ነገር መጥቶ ነበር። አማራ ማለት ደገኛ ማለት ነው እንጂ አማራ ብሔር ምናምን የሚባል ነገር የለም የሚል ትንታኔ መጥቶ ነበር። እኔ ከዛ ጋራ አይገናኝም ነው ያልኩት። ለመሆኑ አማራ ማለት ምን ማለት ነው? ይህ ስያሜና ቃላት መቼና ከየት የመጣ ወይም የተገኘ ነው? በጣም ራቅ ባለው ጥንት ጊዜ እስራኤላውያን ኢትዮጵያን ሊጎበኙ ይመጣሉ። የሀገራችንን በደንና በዱር አራዊት ያሸበረቁ የተራራና የኮረብታ ሰንሰለቶች፣ በእነኚህ መካከል ያሉትን ቁጥራቸው የበዛ ወንዞችና ሸለቆዎች፣ በአጠቃላይ የኢትዮጵያን መልክዓ ምድር ገጽታና የሕዝቡን ባህልና አኗኗር እነሱ ከሚኖሩበት ማዕከላዊ ምስራቅ መልክዓ ምድር አቀማመጥና ሕዝብ ጋር በማነጻጸር በጣም ይደነቃሉ፣ ይመሰጣሉ። እነዚህ ጎብኚዎች ከብዙ ቆይታ በኋላ ወደ ሀገራቸው ተመልሰው የአማራን ሀገር አየን ወይም በአማራ ሀገር ጉዞ የሚል ጽሑፍ
አውጥተው ኢትዮጵያን ህዝባቸው ከህዝባቸው ያስተዋውቃሉ። በዕብራይስጥ ወይም በሂብሩ ቋንቋ አማ ማለት ህዝብ ማለት ነው። ሐራ ማለት ተራራ ማለት ነው። በዚህ መሰረት እስራኤሎቹ ሊገልጹ ወይም ሊሉ የፈለጉት በተራራ ላይ የሚኖር ህዝብ ማለታቸው ነው። ስለሆነም አምሃራ አሉ። ይህ ቋንቋና ሲያሜ ከዚህ በፊት በሀገራችን አይታወቅም። በዚህ የሚጠራ ብሔረሰብ የለም። በኢትዮጵያውን ትክክለኛ ትርጉምና አነጋገር አምሃራ ማለት ደገኛ ማለት ነው። ታዲያ ይህ ከሆነ አምሃራው ወይም ደገኛው ደጋማው ኤርትራ ነው? ትግራይ ነው? ጎንደሬው ነው? ጎጃሜው ነው? ወለየው ነው? ኦሮሞው ነው? ጉራጌው ነው? ከፋው ነው? ግሚራው ነው? ጋሞው ነው? ሀዲያው ነው? ወላይታው ነው? ከምባታው ነው? አርጎባው ነው? ወዘተርፈ ማን ነው? እኔ ለምሳሌ በማደርገው ጥናት ወሎ በብዙ መቶ የሚቆጠሩ ገበሬዎችን አነጋግሬያለሁ እና ይሄንን ጥያቄ ጠይቄያቸዋለሁ። አማራ ነው ሆይ ይላሉ። አይደለሁም ይለኝ። ምንድነው ታዲያ? እስላም ነው። ቋንቋ ምንድነው? አማርኛ። በመቶ በብዙ መቶ የሚቆጠሩ ገበሬዎች ናቸው። ባሌም ብንሄድ ያው ነው። አርሲም ብንሄድ ያው ነው። አማራ እንደ ለብዙ ሰው እንደ ክርስቲያን ማለት እንጂ የዘር የአንድ ህብረተሰብ የአንድ እንደው መኖሪያው የተወሰነ ኢትዮጵያውያን ክፍል ሆኖ የሚገምት የለም። ምሳሌ ጥራ በባል እንደዚህ አይነት ነገር እኔ ማቀው አንድ ብቻ ነው። በጣሊያን ጊዜ በአምስቱ አመት ጣሊያን ኢትዮጵያን ሲከፋፍል በጌንድርን ወሎም ጎጃምን ሰሜን ሸዋን አንድ ላይ ያደረገና አማራ አለ። ያ ብቻ እንጂ እነዛ ሰዎች ራሳቸው እዚህ ውስጥ ያሉት ሰዎች እኛ አማሮች ነን፣ የአማራ ስሜት የአማራነት ስሜት አለኝ የሚል የለም። እንደምታውቁት በአክሱም አድዋ ያለ ህዝብ ነዋሪ ከበጌምድር ጋራ የበለጠ ግንኙነት አለው። በጌምድር ካለው አማርኛ ተናጋሪ ና ሸዋ በጋብቻ እንኳን ቢሆን ጎንደሬ ወደዛ ቢጋባ ይመርጣል። ከሸዋ ጋራ እንደ ትንሽ ይቀፈዋል። አማርኛ ተናጋሪ መሆኑ እና በብዙ አይነት ነገር ስንመለከተው በእውነት የሌለ ነገር ነው። ሌለ ነገር ነው። እዚህ ሀገር አሁንም የለም። አለመኖሩ ደግሞ ለእኔ ጥሩ ነው፣ ለኢትዮጵያ ጥሩ ነው። ባይ አሜሪካን ሀገር እየተፈጠረ ነው። ይሄው አማራ የሚባል ነገር አሜሪካን ሀገር እየተፈጠረ ነው። ያ እንደማይጋባብን ተስፋ አለኝ። አንዳንድ ነገሮች እንትን ለማለት ነው። በመጀመሪያ ደረጃ አማራ የሚባል ህዝብ አለ የለም የሚለው ላይ ፕሮፌሰር መስፍን አሁን የያዙት አቅጣጫ ለአማራ ብቻ የሚሰራ ሳይሆን ለሁሉም ብሔረሰቦች የሚሰራ ነው። በዚህ ከተሄደ ኦሮሞ የሚባል ነገርም የለም። በዚህ ከተሄደ ትግራይ የሚባል ነገርም የለም። አንዱ ሽሬ ነኝ ይላል፣ አንዱ ሸዋ ነኝ ይላል፣ አንዱ እንደርታ ነኝ ይላል። ነገር ግን ከዚህ በላይ ደግሞ አንድ ትግራይን ትግራይ የሚያደርገው ኮንሴፕት አለ፣ ቋንቋ አለ፣ ባህል አለ፣ ስነ አምሮ አለ። እነኚህን ግምት ውስጥ በማስገባት ግን ከባቢያዊ ልዩነቶች እንዳሉ ሪጂናል የሆኑ ልዩነቶችና እንትኖች እንዳሉ የታወቀ ነገር ሆኖ ግን በዚህ ክልልም ቢሆን አንድ ትግራይ የሚባል ነገር አለ፣ አንድ ኦሮሞ የሚባል ነገር አለ፣ አንድ አማራ የሚባል ነገር አለ። ይሄን ስል ጎንደሬውና ጎጃሜውና ሸዋው ከታሪክም ጋር የተያያዘ ነገር አለ። ቅድም ፕሮፌሰር ያመጡት ሀሳብ አለ። ምናልባት ወደ
ትግራይ ድንበር ያለው ጎንደሬ በአብዛኛው ከትግራይ ጋር ይበልጥ ይጋባ ይሆናል ከዚህ ከሸዋው እንትን በሌሎች ተለያየ ምክንያቶች ሊኖር ይችላል። ለዚህ ያም ሆኖ ግን አማራ የሚባል ህዝብ አለ። እኔ ህዝቡን እንደዚህ እንትን ማለት በጣም ትክክለኛ መስሎ ማይታይ የአማርኛ ቋንቋ አለ። የወሎ ያነሱት ለየት ያለ ነገር አማራና ሰላም የሚባል ነገር አለ ወሎ ውስጥ። እሱም ይመስለኝ ከሰዎቹ ታሪክ ጋር የተያያዘ ነው። አሁን እስላም ነኝ የሚለው በአብዛኛው ቀደም ሲል ኦሮሞ የነበረው ነው እና በሂደት ቋንቋ ምናምኑን እያጠፋ እናንትን የሌላ ቋንቋ እየወሰደ የመጣው ሴክተር አሁን እስላምና አማራ ብሎ ይለያል። ኦሪጂናል ግን እነኛ ሰዎች በፊት ኦሮሞ የነበሩ ናቸው የእጁ ወዘተ ወዘተ አካባቢ። በተረፈ ግን ጎንደሩ አሁን ለምሳሌ እስላምና አማራ ብሎ አይለይም። ወሎ ብቻ ነው ይሄ ፌኖመና ያለው። ጎጃም እንደዚህ እስላምና አማራ ብሎ የሚለይ ነገር አላየሁ። ሰሜን ሸዋም እንደዚህ ነገር አይነት የለም። በእርግጥ ግን መንዝ መንዝ ነን የሚለው ምናልባት መንዝም ቅድም ባስቀመጡት ይለያይ ይሆናል። ግን ይሄ የትም ቦታ ያለ ነው። በሁሉም ብሔሮችና ብሔረሰቦች አካባቢ ያለ ነገር ነው። ከዚህ ባሻገር ግን አንድን ህዝብ እንደ አንድ ህዝብ ካተጎራይዝ አድርገን ለማየት የሚያስችለን ነገር አለ ይመስለኛል። እና ይሄኛውም ለአማራው ይሰራል የሚል እምነት አለ። ይሄ ውጭ ሀገር ተጀምሯል ያሉት እንዳይጋባብን የሚሉት እሱን እንዳይጋባብን እኔ እንፈራለሁ። ምክንያቱም አማራ ስላለ ሳይሆን የአማራ ህዝብ መብት እና ጥቅም በመቆር መጠበቅ አለበት በማለቱ ሳይሆን የሌሎችን ብሔሮች መብት በሚጋፋ መልኩ ስለሚያዩ ነው። የአማራ ህዝብ መብትና ጥቅም ከሌላው መብት ጋር ተጻራሪ አይደለም በፍጹም። የእኛ እምነት እነኛ እንዳይጋባብን የምንፈራባቸው የምንፈራ አስተያየት ግን ተጻራሪ ነገሮች አድርጎ ያስቀምጣቸው። ተጻራሪ ግን አይደሉም። የጭቁን ብሔሮችና ብሔረሰቦች መብት ማስከበር ማለት የአማራው ህዝብ መብትና ጥቅም መጉዳት ማለት አይደለም። በብሔራዊ ጭቆና ተጠቃሚ የሆነ የአማራ ጭቁን ህብረተሰብ የለም። በእኛ እምነት ይሄ ነው። በእኛ እምነት ስል ደግሞ አብስትራክት ቲዮሪ አይደለም፣ በተግባር እናውቀዋለን። ሰሜን ሸዋን በተግባር እናውቀዋለን፣ ጎጃም በተግባር እናውቀዋለን፣ ጎንደርን በተግባር እናውቀዋለን። እዚያ ያለው አርሶአደር በምን አይነት ሁኔታ ላይ እንዳለ እናውቃለን። ተጠቃሚ አይደለም ከነበረ ሁኔታ። ተጠቃሚ ያለ የነበረ ሴክተር ካለ ክፍል ካለ በጣም ጥቂት ህዝቡን አያወቅም። ስለዚህ እነኚህን ነገሮች ተጻራሪ አድርገው የሚያስቀምጠው አመለካከት እንዳይጋባብን በጣም መጠንቀቅ ያለብን ነገር ነው እያለ ነገር ግን አማራ የሚባል ህዝብ አለ፣ ባህል አለ፣ ታሪክ አለ፣ ቋንቋ አለ። በእርግጥ የአማራው ታሪክ ምናልባት ከትግራይ ታሪክ ጋር ለያይቶ ማየት በጣም አስቸጋሪ ሊሆን ይችላል። ከአገው ታሪክ ጋር ለያይቶ ማየት በጣም አስቸጋሪ ሊሆን ይችላል። ነገር ግን እንደ ህዝብ እንደ ኦሮሞ፣ እንደ ጉራጌው፣ እንደ ሌላ ሁሉ አንድ ህዝብ አለ ብለን የምናምነው እንደ ኢህአዴግ። በተረፈ ኢትዮጵያ ናሽናሊዝም ወይም የኢትዮጵያ ብሔራዊ ስሜት አልተንጸባረቀም የሚለው ምናልባት ከኤርሚያስ ጋር ከምንለያይበት አንደኛው እንትን ይሄ ሳይሆን አይቀርም። እኔ የኢትዮጵያ ስሜት የኢትዮጵያዊነት ስሜት ከኢትዮጵያዊነት ከኢትዮጵያ ከብሔሮቿና ከብሔረሰቦቿ ውጭ የለችም እና ኢትዮጵያዊነት ማለት ለእኔ የሁሉም ብሔሮች መብትና ጥቅም የሚጠበቅበት ሁኔታ መፍጠር ማለት ነው። ከብሔሮችና ብሔረሰቦች ውጪ የሆነ ሱፕራ የሆነ ነገር ማስቀመጥ አይደለም። እነኝህን ሁሉ የሚያስተሳስርና የእነኝህን ሁሉ ጥቅምና መብት የሚጠብቅ ሀሳብ ማምጣት ማለት ነው። እና በዚህ መልኩ ስናየው ለምሳሌ ከምባታው ተበድሏል ብሎ ማለት ኢትዮጵያዊነትን መጉዳት አይደለም። ሪሊ ተበድሏል። አንድ ላይ ለመሆን ከፈለግን ይህን በደል እናስወግደውና አንድ እንሆን። ዘሆል ኮንፈረንስ ግን ጠቅላላ ኮንፈረንሱ የነበረው ስሜት ይሄ ነው። እንበታተን አልነበር። የነበረው በደል እናስወግደውና አንድ ላይ ትልቅ ሀገር እንፍጠር። ከዚህ በላይ ኢትዮጵያዊነት ያለ መስሎ አይታየኝ። እና ኢትዮጵያዊነት ነው እኮ የቀረበ ድርጅት የለም ብቻ ሳይሆን በእኔ እምነት ኮንፈረንሱ ራሱ ኢትዮጵያዊነትን ነበር ከእያንዳንዱ እንትን ያንጸባርቅ የነበረው በዚህ በመልኩ ስናየው። ከዚህ በተረፈ አማራ ህብረተሰብ አልተወከለም ምናምን የሚለው አባባል በእኛ በኩል ትክክለኛ ነው ብለን አናምን። በሁለት ምክንያቶች አመለካከቶች ናቸው የተወከሉት እያለ ባለፈው ጊዜ ኦፍኮርስ አመለካከቶችን ከሰው ሙሉ በሙሉ መነጠል አይቻልም። ምክንያቱም እነኛን አመለካከቶች ይዞ የሚራመደው ሰው ነው። ስለዚህ የከምባታው ኦፒኒየን ወይም አመለካከት ምንድን ነው ብሎ በድምፅ ብልጫ ማረጋገጥ እስካልተቻለ ድረስ የተደራጀ አካል ካለ ማምጣት ነው። እሱ የከምባታን አመለካከት አውቃለሁ፣ እሱን እወክላለሁ ብሎ የመጣውን እሱ እንዲወክል ማድረግ ነው። በዚህ መልኩ አማራን ስፔሲፊካሊ እወክላለሁ ብሎ የመጣ ድርጅት የለም። ነገር ግን አንደኛ በአመለካከት ደረጃ የጭቁኑን ለምሳሌ የእርሶ አደሮን አካባቢ ወሰድ እንደሆነ አንድ አይነት የአማራ አመለካከት የለም ያልከው እኔ በጣም ትክክለኛ የሆነ አባባል ነው ይመስለኝ። የአርሶ አደሩና ደግሞ ትንሽ ከፍ ያለ ቦታ ላይ ያለው
አመለካከታቸው በጣም በጣም የተለያየ እንደሆነ ነው እኛ የሚሰማን። በዚህ በኩል ስናየው አሁን የአማራውን አርሶ አደር በትግሉ ሂደት ያየውና ያንቀሳቀሰው ድርጅት ማነበንን ኢህአዴግ ነው። በአባል ድርጅቶቹ አማካኝነት ሰሜን ሸዋን ለብዙ ጊዜ፣ ወሎን ለብዙ ጊዜ፣ ጎጃም ደግሞ በቅርቡ ገጠሮችን በሙሉ እየተቆጣጠረና እየሰራና እያንቀሳቀሰ ያለው እንድ በትግልም አስተዋጽኦ አድርጓል። ይህ ዝም ብሎ አካባቢን መቆጣጠር አልነበረም። አካባቢ የኢህአዴግ ሰራዊት በቁጥሩ የጎጃም ህዝብ አንድ መቶኛም አይሆን እና የህዝቡ ድጋፍ ከሌለው በስተቀር ያን አካባቢ በአንድ ጊዜ መቆጣጠር በፍጹም አይችልም። ፕሮፌሰር በዚህ ስብሰባ ላይ በዚህ ውይይት ሳይሆን ከዚህ በፊትም በደርግም ጊዜ የተወሰነ ምልክት ሰጥቷል፣ በዚህም ይህን ጉዳይ በሚመለከት እና ይሄ ያለ ነገር ነው። ሁለተኛ ይሄን ከፍተኛውን ክፍል ይወክላሉ ብለን ያሰብናቸው ክፍሎች ይገብተዋል። ይሄ እንግዲህ በአመለካከት ነው። ምናልባት ነሰሰርሊ በብሔራዊ ተዋጽኦአቸው አማሮች ላይሆን ይችላሉ። ነገር ግን የጭቁን ብሔሮች መብት ማስከበርና የአማራው ህዝብ መብት ማስከበር የጭቁን ብሔሮች ህዝብ መብት ማስከበርና የኢትዮጵያ በአጠቃላይ ጥቅምና መብት መጠበቅ እነኚህ ነገሮች ተጻራሪ መስለው የሚታያቸው ኃይሎች በእኛ አጠራር ትምክተኛ ምናምን የምንላቸው ኃይሎች እንዲገቡ አድርገን ቅድም ማንስቻው ለዩኒቨርሲቲ ጉዳይ በምናነሳበት ጊዜ ሌሎችም ድርጅቶች እንግዲህ አሰስመንት ላይ ግምገማ ላይ ልንሳሳት እንችላለን። ምናልባት እንደዚህ አይነት አመለካከት አላቸው ብለን ያሰብናቸው የተለየ አመለካከት ይዘው ሊቀርቡ ይችል ይሆናል። ነገር ግን ብዙም ኮንፈረንሱ ላይ እንዳየ ነው ብዙም የተሳሳተን አይመስለንም ግምታችን ላይ። ስለዚህ በእኛ እምነት በአማራው አካባቢ አሉ የሚባሉት አመለካከቶች የተለያዩ አመለካከቶች ናቸው። እነሱ ሁሉ ተወክለዋል። ልክ ለምሳሌ ከምባታ የኦሮሞም ለምሳሌ የኦሮሞ ነው ስር ነው የተለያዩ ድርጅቶች ተወክለዋል። በኦሮሞ ውስጥ ያሉ የተለያዩ አመለካከቶች ከሚል አኳያ ነው ያየው እና በዚህ መልኩ የአማራውን ታይቷል የሚል እምነት ያለ ምንም እንኳን የአማራ ድርጅት ብሎ የቀረበ ባይኖርም አንዳንዶቹ ምናልባት አማራ የምትባለው ቃል እየተጠላች ነው ለምን እንደሆነ አይገባኝም። ጀስት አዝ ልክ እንደ ኦሮሞ እንደ ትግራይ ተራ ስም የአንድ ህዝብ ስም ነው። የሚያሳፍርበት ወይም የሚንትን የሚልበት ምክንያት የለም። አንዳንዶቹ የመሀል ሀገር ሰው ነን ይላሉ። ኦኬ መሀል ሀገር ማለት በጂኦግራፊ ከሚገልጽ ምን አይነት ፕሮብለም አለ? አማራ ነኝ ማለት ምንም እንትን